ሰላም ጠና ስጥልኝ ውድና የተከበራችው የአዲስ መረጃ ቤተሰቦች ለሰዓቱ የተዘጋጁ ሰበር መረጃዎችን አሰናድተን ወደ እናንተ ይዘን ቀርበናል። እስከ ፍጻሜው አብራችሁ እንድትቆዩ ጋበስኩ በመጀመሪያም እንደተለመደው አቤት መረጃዎቹን ላስቀድም ህወት ዛሬ ከባድ መሳሪያውን ለመከላከያ ሰራዊት ማስረከብ መጀመሩ ትሰማ። ሌሎች በርካታ ከባባድ የጦር መሳሪያዎች እንደሚቀሩ ተነግሯል በዚህ መሳሪያ ማስረከብ ጉዳይ ዙሪያ የህወሓት ሰው ጌታቸው ረዳ የመንግስት ኮሚኒኬሽን ሚኒስቴር እንዲሁም ከፍተኛ የህወሓትና የመከላከያ ሰራዊት ጀነራሎች መልእክት አስተላልፈዋል በዚህኛው ጉዳይ ዙሪያ የተሰሙ መረጃዎችን በቀዳሚነት የማስደምጣቸው በሌላ መረጃ በመቀሌ ከባዱ ውጥረት እንደነገሰ መረጃዎች አመላከቱ በመቀሌ ከተማ ያልታወቀ የታጠቀ ኃይል ሰርጎ በመግባት ከተማዋን እያሸበረ ነው ተብሏል የታጠቀ ኃይል የዋታ አመራሮችን በእጅጉ አስጨንቋል ኃይል በማን እንደተላከ መረጃዎች ወጥተዋል ከመቀሌ ዛሬ የወጣውን ሰበር መረጃ በተከታይነት አቀርብላቸኋለሁ በሌላ በኩል ኢሳያስ አፎርቂ የኤርትራ ሰራዊትን የትግራይ ቆይታ በተመለከተ ዛሬ አዲስ ነገር ይዘው ብቅ ብለዋል ኤርትራ አሻፈሬም ብላለች ስለ ኤርትራ ሰራዊት ከኤርትራ መንግስት የተሰማውን መረጃ በቆይታችን የማስደምጣችሁ ነው የሚሆነው በሌላ በኩል አነጋጋሪው ፖለቲከኛ ጆዋር መሐመድ ስለ ህወትና ስለ መንግስት ስምምነት ለመጀመሪያ ጊዜ ዝምታውን ሰብሯል ጆዋር መሐመድ ነገሩ አልጣመኝም አልተዋጥልኝም ብሏል ለህወትና ለፌደራል መንግስቱ ከባድ ማስጠንቀቂያ ምልኳል ጆዋር ምናለ በቀጣይነት የማስደምጣቹ ሌላኛው ምርጫችን ነው በመጨረሻም በመሀል አዲስ አበባ ትኩረት የተነፈገው አንድ አሳሳቢ ጉዳይ አለ ይለናል ዛሬ ከመሸወጠው መረጃ በአዲስ አበባ ዙሪያ ለበርካቶች መፈናቀል እንዲሁም ለሞት የዳረገ አንድ አንገብጋቢ ጉዳይ አለ ተብሏል ይህ ጉዳይ ምንድን ነው የሚለውንም በመጨረሻ በዝርዝር የምንዳስሩ የሚሆነው ለቻናላችን አዲስ የሆናችሁ ሰብስክራይብ እንድታደርጉና ይህንን የመረጃ ሰዓት የምትከታተሉ ቪዲዮ ላይክ በማድረግ አጋርነታችሁ እንድታሳዩን እየጠየኩ አሁን በቀጥታ ወደ መረጃዎቹ የህዋት የከባድ ጦር መሳሪያ የማስረከብ ሂደት እንደተጀመረ መንግስት ዛሬ በይፋ አስታወቀም በፕሪቶሪያ በተረሰው የሰላም ስምነት መሰረት ህዋት ለፌዴራል መንግስት የጦር መሳሪያ ማስረከብ መጀመሩን የኤፌዴሪ መከላከያ ስራይት አስታውቋል ከባድ የጦር መሳሪያ ርክክቡም የተለያዩ ሀገራት ወታደራዊ ታዛቢዎች በተገኙበት ከመቀሌ በ36 ኪሎ ሜትር ርቀት በሚገኘው አጉላ ካምፕ ተከናውኗል የፌዴሬ መከላከያ ሰራዊት አመራር የሆኑት ሌተናል ኮርኔል አለም የታደሰ መንግስትና ህዋት በደረሱት የሰላም ስምምነት መሰረት አጉላ አካባቢ የተሰበሰቡ የተለያዩ አይነት ያላቸውም ከባድ የጦር መሳሪያዎች እንደተረከቡ አረጋግጠዋል የኢፌድሪ አገር መከላከያ ሰራዊትም ብረት ለበስ ታንኮችን የተለያዩ ሚሊሜትር መድፎችን ሮኬቶችን ዞዎችንና ሞርታሮችን ከህዋት መረከብ እንደጀመረ አስታውቋል ከባድ የጦር መሳሪያ ርክክቡ ላይ የተገኙት የአፍሪካ ህብረት ታዛቢ ብርጋዴል ጀኔራል አድዋ ልቡንካ ፒተር መንግስትና ህዋት በደረሱት የሰላም ስምምነት መሰረት እያደረጉት የሚገኘው የጦር መሳሪያ ርክክብ ስምምነቱን ለማጽናት ወሳኝ እርምጃ መሆኑን ገልጸዋል በመሳሪያ ርክክቡ ላይ የተገኙት የህዋት ታጣቂ መሪዎች ተወካይ ሙሉ ጌታ ገብረ ክርስቶስ በስምነት መሰረት የጦር መሳሪያ ርክክቡ በይፋ መጀመሩን አብስረዋል በቀጣይም የተለያዩ የጦር መሳሪያ ክምችት ባለባቸው ማዕከላት ተመሳሳይነት ያለው ሰላማዊ የጦር መሳሪያ ርክክብ እንደሚደረግ አረጋግጠዋል በቀጣይ 3 ዙር የከባድ መሳሪያ ርክክብ እንደሚኖር የተገለጸ ሲሆን በማይጨው ህዋኔ በተንቤና በመቀሌ ዙሪያ በቀጣይ ርክክብ የሚደረግባቸው አካባቢዎች ናቸው ተብሏል ከዛሬው የህዋቱ ከባድ መሳሪያ ማስረከብ በኋላ ሀሳባቸውን ያጋሩት በፕሪቶሪያ ህዋትን ወክለው የፈረሙት የህዋቱ ቃል አቀባይ ጌታቸው ረዳም የፕሪቶሪያውን ስምነት ተግባራዊ ለማድረግ ትግራይ ከባድ መሳሪያዋን አስረክባለች ብለዋል የአፍሪካ ህብረት የክትትልና ማረጋገጫ ቡድኑም ይህንኑ ማረጋገጡን ያመላከቱት ጌታቸው ረዳ ይህም የስምነቱን ሙሉ ትግበራ ለማፋጠን በብዙ እንደሚረዳ ያላቸውን ተስፋ ገልጸዋል ይህ በእንዲህ እንዳለ የኢትዮጵያ መንግስት የሰላም ስምነቱ ዳር እንዲደርስ በሙሉ ቁርጠኝነት እየሰራ መሆኑን የመንግስት ኮሚኒኬሽን አገልግሎት ሚኒስተር ዶክተር ለገሰት ሁሉ ገልጸዋል ዶክተር ለገሰ በማህበራዊ ትስራቸው ባሰፈሩ ጽሁፍ በፕሪቶሪያው የሰላም ስምነት መሰረት የመከላከያ ሰራዊት ከዋት ታጣቂዎች የከባድ መሳሪያዎችን መረከብ ጀምሯል ብለዋል ይህም የሰላም ስምነቱ መሬት መንካት መጀመሩን የሚያመላክት መሆኑ ነው ሲሉ ገልጸዋል ወደ ተከታዩ መረጃችን አቀናን በመቀሌ ከባድ ውጥረት እንደነገሰ መረጃዎች አመላከቱ በመቀሌ ከተማ በማን እንደተላከ

ሰርጎ መግባቱ እየተነገረ ነው በውሃ አመራሮችና በአንዳንድ ታጣቂዎች መካከልም ከፍተኛ ልዩነት ተፈጥሯል ከተለያዩ ቦታዎች ወደ መቀሌ ሰርጎ የገባ ታጣቂ መቀሌን አያስጨንቋታል ከማንተላከ እንዴትስ ከተለያዩ አቅጣጫዎች ወደ መቀሌ ሊገባ ቻለ የሚሉና ሌሎች በርካታ ጥያቄዎች እንዲነሱ አድርጓል እነዚህ ታጣቂዎች በመቀሌ ከተማ በምሽት ተኩስ በመክፈት ነዋሪውና የውሃ አመራሮችን ከፍተኛ ስጋት ውስጥ የከተቱ ሲሆን ህወት እኔ መቀሌን እንዲጠብቁ ያሰማሯቸው ታጣቂዎች አይደሉም እያለ ነው ይህንንም ተከትሎ ታዲያ እነጌታቸው ረዳ ይህንን ሰርጎ ገብ ታጣቂ በቁጥጥራቸው ስር ለማስገባት ሌሎች የኛ ናቸው ያሏቸውን ታጣቂዎች በከተማው አሰማርተዋል የዚህ ሰርጎ ገብ ታጣቂ ዋና ለማው ነው? ምን ስለማድረግ ነው መቀሌን እያስጨነቀ ያለው የሚለው ጥያቄ ግን እስካሁን አልተመለሰም። እነ ጌታቸው ረዳ ጽዮን ገብረ ሚካኤል ታደሰ ወረደ ጻድቃን ገብረትን ሳይመሳሰሉ የዋታ አመራሮች ስምነቱን ጫፍ ለማድረስ ለስምምነቱ ተገዢ ሆነው እየሰሩ ሲሆን ሌሎች የዋታ አመራሮች ደግሞ ስምምነቱን አንቀበልም የትግራይን ህዝብ ጥቅም አያስከብርም በማለት እስከ እስከመውረድ እየደረሱ እንዳሉ ይታወቃል ከነዚህ ከዋት ካፈነገጡ የጦር አመራሮች መካከል ጀነራል ምግቤና ድንኩል ይገኙበታል ምናልባት ወደ መቀሌ ሰርጎ ገባ የተባለው ኃይል እነዚህ ከውሃት ያፈነገጡ አመራሮች የላኩት ኃይል ሊሆን ይችላል ተብሎ ተገምቷል እስካሁን ድረስ መከላከያ ስራይት መቀሌ አልገባም የፌዴራል ፖሊስም በመቀሌ የሚገኙ የፌዴራል ተቋማትን ከመጠበቅ ውጪ ሌላ ሚና የለውም ህዋት ሁለት ክፍለ ጦር የሚሆን ታጣቂ መድቦ ከተማዋን እያስተዳደረ ይገኛል ወደ ሌላኛው መረጃችን አለፈን ኤርትራ የሰራዊቷን የትግራይ ቆይታ በተመለከተ ዛሬ አዲስ ነገር ይዛ የኤርትራ ወታደሮችን ከትግራይ እንዲወጡ መጠየቅ የሚችለው የኢትዮጵያ መንግስት ብቻ ነው ስትል ኤርትራ አስታውቃለች የኤርትራ ሰራዊት ከኢትዮጵያ እንዲወጣ መጠየቅ የሚችለው ሌላ ማንም ሳይሆን የኢትዮጵያ መንግስት ብቻ ነው ሲሉ ያስታወቁት በሩሲያ የኤርትራ አምባሳደር የሆኑት ጴጥሮስ ጸጋይ ናቸው አምባሳደር ጴጥሮስ ጸጋይ ይህንን ያሉት ከሩሲያ የዜና ኪል ከሆነው አራይቲ ጋር ባደረጉት ምልስ ሲሆን አሜሪካ የኤርትራ ኃይል ከትግራይ ይውጣ ማለቷን ተቃውመው ይህንን ማለት የሚችለው የኢትዮጵያ መንግስት ብቻ ነው ብለዋል ለሁለት ዓመት በዘለቀው የኢትዮጵያ የሰሜን ክፍል ጦርነት የኤርትራ ሰራዊት ከኢትዮጵያ መንግስት ጎን በመሰለፍ ሲዋጋ መቆየቱ ይታወሳል አሜሪካና ሀገሮች ታዲያ የኤርትራ ኃይሎች በትግራይ በርካታ የሰብአዊ መብት ጥሰቶችን ፈጽመዋል በማለት ክስ ያቀርባሉ ከዚህ ባለፈም የኤርትራ ሰራዊት ትግራይን ለቆይጣ ሲሉ ማሳሰቢያ በተደጋጋሚ ልከዋል በፕሪቶሪያ እና በናይሮቢ ስምነት መሠረት ታዲያ የኤርትራ ኃይል በቀጥታ ባይጠቀሰም የውጭ ኃይሎች ትግራይ ለቀው እንዲወጡ ተቀምጧል ይሁን እንጂ ይህንን ስምነት ተከትሎ በርካታ የኤርትራ ስራዊት ትግራይን ለቆ መውጣት ጀምሯል የሚሉ መረጃዎች በሰፊ ቢሰራጩም በአንዳንድ የትግራይ አካባቢዎች ግን አሁንም ወታደሮቹ መታየታቸውን ቀጥለዋል የህዋት ሰዎችም የኤርትራ ወታደሮች ዛሬም በትግራይ ከተሞች ግፎችን እየፈጸሙ ነው ሲሉ ክስ ማቅረባቸውን አላቋረጡም በሌላ መረጃ አነጋጋሪ ፖለቲከኛ ጆዋር መሐመድ ስለ ህዋትና ስለ መንግስት ስምምነት ለመጀመሪያ ጊዜ ዝምታውን ሰብሯል ጆዋር መሐመድ ለህወትና ለፌዴራል መንግስቱ ከባድ ማስጠንቀቅ ያልኳል ጆዋር በይፋዊ የፌስቡክ ገጹ ስለ ህዋትና መንግስት ስምምነት ዘለቅ ያለ ጽሁፍ ያጋራ ሲሆን ይህ ስምምነት ከአራት ዓመት በፊት ከኤርትራ ጋር ከተረሰው ስምነት ጋር የሚመሳሰል ነገር አለው ብሏል ጆዋር በዚሁ መልክቱ ላይ ምንድነው ሩጫው ምንድነው ሆይ ሆይታው ሁሉንም ነገር በልክ አድርጉት ሲል ለዋትና ለመንግስት ማሳሰቢያ ምልኳል የደቡብ አፍሪካውና የኬንያው ስምምነቶች? በፍጥነት ተግባራዊ መደረጋቸውን እንደሚደግፍና መበረታታት ያለበት እንደሆነ የገለጸው ጀዋር ነገር ግን ትጥቅ የሚፈታው የውሃ አታጣቂ ጣፈንታ ምን ይሆናል የሚለው ሊታሰብበት ይገባል ብሏል የውሃ አታጣቂ ኃይል ይፍረስ ሲባል ምን ያህሉ ወደ መከላከያ ሰራዊት ይገባል አሁንም በእስር ላይ የሚገኙና ከመከላከያ የተሰናበቱ ወታደራዊ አመራሮች ጣፈንታዝ ምን ይሆናል ወደ መከላከያ ይመለሳሉ ወይስ አይመለሱም ሲል ጀዋር ጥያቄዎችን አከታትሏል የትግራይ ወታደራዊ አመራሮች የሌሉበት የመከላከያ ሰራዊት በትግራይ ተወላጆች ዘንድ ተቀባይነት ይኖረዋል ወይስ ብላችሁ ታስባላችሁ ወይስ ሲለም ጀዋር ለህዋትና ለመንግስት ጥያቄውን አቅርቧል ጆዋር ከላይ ከላይ ብቻ ሩጫ ተውት እና ይልቁንም ዘላቂ ሰላም በሚያመጣው ዋና ጉዳይ ላይ አጥብቃችሁ እንድትሰሩ አሳስባለሁ ሲል ለአራት ኪሎ እና ለመቀሌ ጥብቅ መልክቱን አስተላልፏል በመጨረሻም በመሀል አዲስ አበባ ትኩረት የተነፈገው አንድ አሳሳቢ ጉዳይ አለ ይለናል ዛሬ የተሰማው መረጃ በአዲስ አበባ ዙሪያ በተለይም ምራብ አዲስ አበባ በሚባሉ አካባቢ ጀሞ ተራራ አሸዋ ሜዳ አለም ገና እንዲሁም ሰበታ መውጫ በሚገኙ ቦታዎች ነዋሪዎች ቤቶቻችን እየፈረሱብን ነው በማለት ሮሮ እያሰሙ እንደሚገኙ ተነግሯል በዚህ ጉዳይ የተነሳም የሰዎች ህይወት እስከ ማለፍ መድረሱን መረጃዎች ጠቁሟል በምስራቅ አዲስ አበባም በካራ እንዲሁም በካባዶ አካባቢዎችም እንዲሁ በተመሳሳይ መልኩ የቤት ማፍረስ እንቅስቃሴ እንዳለ የተነገረ ሲሆን በሰሜን በኩል ወደ ሱልታ አካባቢም በርካታ ቤቶችን ለማፍረስ በቤቶቹ ላይ ምልክት የማድረግ ስራ እየተሰራ እንደሆነ ተሰምቷል እነዚህ ቤታቸው ምልክት የተረገባቸው 300 የሚጠጉ የአካባቢ ነዋሪዎች ቤቶቻቸው ህጋዊ እንደሆነ ለማሳወቅ የቤት ካርታና ማስረጃዎችን ይዘው ለሚመለከቱ አካል አቤቱታ የሚሰማን አተናል ብለዋል ለምን ቤታችን ይፈርሳል ብለን ስንጠይቅ ከላይ የመጣት ተዛዝ ነው የሚል ምላሽ እንዳገኙም ነዋሪዎቹ በምሬት አስተቋል የቤት ፈረሳ ጉዳይ ታዲያ ከማንነት ጋር የተያያዘ እንደሆነ ነዋሪዎቹ ይናገራሉ በእነዚህ አካባቢዎች የአማራ የጎራጌና የስልጤ ብሔር ተወላጅ የሆኑ ነዋሪ ቤት ብቻ ተመርጦ እየፈረሰ እንደሚገኝ አክለው ገልጸዋል በተለይም የአዲስ አበባ ማዕከልል በቅርቡ ከተሰራ በኋላ ኦሮሞ ከሆናችሁ እዚሁ ተቀመጡ ሌሎቻችሁ ግን ህገወጥ ወጥናችሁና አካባቢውን ለቃችሁ ሂዱ እየተባሉ ቤታቸው እየፈረሰባቸው እንደሚገኝ ነዋሪዎቹ ተናግረዋል በእነዚህ አካባቢዎች በርካታ ሰብዊ መብት ጥሰቶች እየተፈጸሙ ሲሆን ቁጥራቸው ከፍተኛ የሆነ ነዋሪዎች ቤት አልባ ሆነው ለጎዳና እንደተዳረጉ ለማወቅ ተችሏል ይህ የቤት ማፍረስ እንቅስቃሴ በርካታ ህጻናት ሽማግሌዎች እንዲሁም እርጉዝ ሴቶች ያለቤት ጎዳና ላይ እንዲወድቁም ማድርጓል ከዚህ በተጨማሪም ነዋሪዎቹ ቤታችን አናስፈርስም በሚል በሚነሳው ዝግብ ወደ ስድስት ሰዎች ሕይወታቸው ሳያልፍ እንዳልቀረ መረጃዎች ጠቁመዋል ይህንን ጉዳይ ለማጣራት የሚንቀሳቀሱ የመንግስት ጋዜጠኞች ጭምር ለእስር እየተዳረጉ እንደሆነ ታውቋል የፋና ብሮድካስት ቴሌቪዥን ጋዜጠኞች ባሳለፍ ነው ሳምንት ጉዳዩን ለማጣራት ዘገባ እየሰሩ በሚገኙበት ወቅት በኃይል ታስረው ወደ ፖሊስ ጣቢያ መወሰዳቸው ይታወሳል ሰሞኑን በአዲስ አበባ ዙሪያ የሚገኙ ልዩ ዞኖች በአንድ በመጠቃለል የሸገር ከተማ የሚል ስያሜ በመያዝ በአንድ ከተማ አስተዳደር እንዲተዳደሩ መወሰኑ አይዘነጋም ይህ ውሳኔ ከተወሰነ ወዲህ ይህ ማፈናቀል እንደተባባሰ ነዋሪዎች ይናገራሉ በዚህ የማፈናቀልና የቤት ፈረሳ እንቅስቃሴ ብቻ እስከ 80 ሺህ በላይ ነዋሪዎች ቤት አልባ እንደሆኑና ከቤታቸው ተፈናቅለው እንደሚገኙ የመረጃ ምንጮች አሳውቀዋል ነዋሪዎቹ ቢያንስ ጊዜያዊ ድጋፍ እንኳን ይደረግልን ሲሉ የተማጽኖ ጥሪ እያቀረቡ ይገኛሉ ውድና የተከበራችሁ የአዲስ መረጃ ቤተሰቦች ለሰቱ የተዘጋጁት መረጃዎች ይህንን ይመስሉ ነበር በቀጣይ የመረጃ ሰዓት እስከምንገናኝ ድረስ ቸርን ሰንብት